ከዚህ ባሻገር ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ባለቤት ቀዳማዊ እመቤት እንዲሁም ለክቡር ፕሬዝዳንት ኢሳያስ ባለቤት ቀዳማዊ እመቤት ስጦታዎች ይበረከታሉ። ከዚህ በመቀጠል ክቡር ጠቅላይ ሚኒስትር ክቡር ፕሬዝዳንት መልእክት ባክብሮት ካላችሁ እንድታስተላልፉ እንጠይቃለን። ክቡር ፕሬዝዳንት የተከበሩ እጅግ የተወደዱ እንግዳችን ፕሬዝዳንት ኢሳያስ አፈወርቂ አስመራ ውስጥ ወደ አፈወርቂ ኢሱ ይባላል። አስመራ ሳቸውን ፕሬዝዳንት ወይም ኢሳያስ የሚል የለም። ኢሱ ሲባሉ ቀንቼ ነው የመጣሁት። ዛሬ ክቡር ፕሬዝዳንት ሰው ስለሆኑ በአንድ ጊዜ ሁሉ ቦታ መገኘት ስለማይችሉ በአዲስ አበባና በሐዋሳ ያለውን ስሜት ማየት ችለዋል። ይሁን እንጂ በመቀሌ፣ በአዲግራት፣ በአድዋ፣ በአክሱም፣ በሽሬ፣ በጎንደር፣ በባህር ዳር፣ በደሴ፣ በወልዲያ፣ በደብረ ማርቆስ፣ በደብረ ብርሃን፣ በአምቦ፣ በነቀምቴ፣ በግንቢ፣ በመንዲ፣ በነጆ፣ በአሶሳ፣ በደምቢዶሎ፣ በጋምቤላ፣ በጎሬ፣ በመቱ፣ በቤደሌ፣ በአጋሮ፣ በጅማ፣ በወልቂጤ፣ በሚዛን ተፈሪ፣ እንዲሁም በአሰላ፣ በባሌ፣ ሮቤ፣ ጎባ፣ በሐረርጌ፣ በድሬዳዋ፣ በጅጅጋ፣ ዛሬ በድፍን ኢትዮጵያ ፌሽታ፣ ደስታ አብዚ ጥራሕ ዘይኮነስ ኣብ ካልኦት ኣድና እውን ኣብ ኣስመራ ኣብ መሰዋ ባሬንቱ ተኾምብያ ዓሰብ ኣብ ቀንዲ ኣፍሪካ ናይ ፍቕሪ ማይ ዘንቡ እዩ ዘሎ ዕድመን ጥዕናን ይሃብካ። ከአዲስ አበባ ቀጥሎ ሐዋሳን የመረጥንበት ዋናው ምክንያት ቄጠላችሁ ያሸንፋል። የሲዳማ ህዝብ ባህል መልእክት የሚያስተላልፍበት የሚመርቅበት ከዚህ ተነስቶ አርባ ምንጭ፣ ሶዶ፣ ይርጋለም ሁሉም የደቡብ ከተሞች የሚሰማ የፍቅር ዜማ አዲስ አበባ ስላሸነፈን እንግዶች ሲመጡ ሁለተኛ ማረፊያችን ሐዋሳ ሆናለች። እጅግ በጣም ለምወዳችሁና ለማከብራችሁ የሲዳማ የሀገር ሽማግሌዎች፣ ወጣቶች ባለፈው ስመጣ በጠየኳችሁ መሰረት ጊዜ ለኔ ለመስጠት ስላወረዳችሁት ሰላም ከፍ ያለ ምስጋና ላቀርብላችሁ ፈልጋለሁ። አሁን ማየት እንደቻላችሁት
በአስመራ በአዲስ አበባ ግንብ ፈርሷል። በደቡብ በየትኛውም ዞን ያሉ የሳር የቄጠማ ግንቦች ይፍረሱ። እንደዛኛው የድንጋይ ግንብ አይደሉም ብዬ ነው። ለኢትዮጵያ የሚበጃት ለኤርትራ የሚበጀው ፍቅር ነው። ፍቅር በጣም ናቹራል ነው። ዛሬ ፕሬዝዳንት ኢሳያስ ይዘውልን የመጡትን ደስታ በ50 ቢሊዮን በ100 ቢሊዮን ብር መግዛት አይቻልም። ከብዙ መንግስታት ጋር የሁለትዮሽ ግንኙነት የምናደርግ ቢሆንም የአዲስ አበባ ህዝብ ዛሬ ለክቡር ፕሬዝዳንት ኢሳያስ አፈወርቂ ያሳያቸው ፍቅርና አቀባበል በኢትዮጵያ ታሪክ ታይቶ አይታወቅም። የሐዋሳ ከተማና አካባቢው ህዝብ እጅግ ውብ የሆነው ቄጠላውን ጨምሮ ለማንም መሪ አድርጎት የማያቀውን አቀባበልና ፍቅር አሳይቶናል። ክቡር ፕሬዝዳንት፣ የምንጀምረው አዲስ ፍቅር አዲስ እርቅ የለም። አብረን ተወልደን አብረን ያደግን ህዝቦች ነን። አሁን ዛሬ የሚቀደደው ጥቁር መጋረጃ እንጂ አዲስ የሚገነባ ነገር የለም። የሚገባን የሚሆንልን የሚበጀን ፍቅርና ሰላም ብቻ። አንዳንድ የሰላም ዋጋ ገና ያልገባችሁ በደቡብ በኦሮሚያ በሶማሌ አንዳንድ አካባቢ ያላችሁ ኢትዮጵያውያን ሰላም ምን ያክል አስደሳች ነገር እንደሆነ አይታችሁ እባካችሁን ዛሬ እንኳን ተማሩ። ኢትዮጵያ ውስጥ በሚያሳፍር ሁኔታ ዛሬም ሰዎች ይሞታሉ። በሚያሳዝን ሁኔታ ሰዎች ወጥተው መመለስ ይቸገራሉ። ይሄን ነገር የምታደርጉ ያሰባችሁ ወይም የተገዛችሁ ሰዎች ከዚህ ተመራችሁ ወደ ፍቅር ጎዳና እንድትመጡ ምናልባት የመጨረሻ የሆነ ጥሪን ላቀርብላችሁ ፈልጋለሁ። ኢትዮጵያ በጣም ትልቅ ተስፋ አላት። ያጣችው እህቷን ከተደበቀችበት አግኝታ በደስታ በፌሽታ ትገኛለች። ይህ የእህትማማቾች ግንኙነት የዘለቀ የሰመረ እያንዳንዱን ቤተሰብ እያንዳንዱን ዜጋ የሚነካ እንዲሆን አልፎ አልፎ የምታውቁን ሰዎች እጃችሁን ብትሰበስቡ ፍቅራችንን ባታበላሹ። ይህ የሚቀጥል ከሆነ ግን ሰው ነንና እንዳታስገድዱን አደራ ማለት ፈልጋለሁ። አመሰግናለሁ። ክቡር ፕሬዝዳንት፣ ማይን ተረኺበ እግሩም ትግርኛ ታውቃለህ? አታውቅም? አጀብ ዝሆነ እንጂ ደህሪ ለባም አይዝረት ናይ ቀልዓለም ዘረባ ኮንኩም እዚ ናይ ኤርትራን ናይ ህዝቢ ኢትዮጵያን ፍቅሪ ሰላም ባህል ዘሎ ሓድሽ ሕጂ ዝመፅእ ዘሎ ዘይኮነ ሕጂ ዳግም ህወት ረኺቡ ዝህነት ዘሎ ንቡር ናይ ክልቲኡ ህዝብታት ታሪኻዊ ባህላዊ ኣብ ክብርታት ዝመርኮሰ ዝምድና እዩ። ንምንታይ ትርጉም ረኺቡ ንዓይ ንዓይ ከም ፕረዚደንት ዘይኮነ ከም ሰብ ከም ዶክተር ኣብይ ዝረኸበ ህዝቢ
حزبی ایتالیا ترافیک دیکونه حزبی ایران حزبی ایتالیا رخی بود در لحظه کلی نگرانی. آن تداگامی لیلوه تو هنده کبر نگر دهران وکیل نسخه نسخات مرحله. نقل عالم نروح عبو سيلة وين ذر الله خد عمني من انتي لازولة ديقونة ناي بحكي إذا حجي هوت البسنا نفقد لنا سلام فقري ناي قلتي أتم هزبتات راي ديقونة ناي لمعات ناي قسقاس ناي عبيت مدباتنا حادة خد خالد فل ايفونة نزغاء دكتور أبي يذلوه مرحلنا أنا خاوة أزمران نجيو أديس أبا مسينا، هواسا مسينا بجي، إذي مجمّر ترايف، أنت أقدم التقصى، أنا نتفق أدي بالله أب كله يتبقى حدا بحدا كل كزورات تبقى مطاطات بس حدا، إذي نايلوم التقصى تزور لعدل، عبي باب تراحي وصل لدلو، إذي تعطي سنة، تعطي سنة هجي، بعلنا دخلتنا يوم، أبدد الله إن ساعات أبدو خونا بطاهم كدلو سلطقنا فقد حدثني قب دكتور أبي بعلي الله خيدي رسول بعد تدلي عسر تدلي محجر تدلي تسمي تدلي بزي فقط كخيدي خلمو ناي بحكي إزي فقري سنيت حدنة نولاد لنا كل النجار أكونا ناب تاريخنا كل تعطوا مثبتات قد ما هجي نيرو إن إحنا زارب نخير وزح نجار رئينا لنا تفي إن نيرو هجي أمليسنا أيوة نقد ميت مخيد لنا هو حسنة وحسنت ما مريحنت مريحنت عاد لا يقول لك زين حزب العل كلي لا حزب المسيح تنقل ابو حزب مريحنت سلاذات لي لومي بزكا طامزين حواسا خلط لي نولا انا كل سلطان في بينه كل ما مريحنت حلفنت اسكي مي كم دعوات كارقص انيا وقع حقوسنا وقع حقوسنا تركم يا أستاذ قوان كبور برزدان إسايياس أفوركي يالوت بتقام الدلنيا سونا اندزي عينة دنك هزم ممرات مچال متادل نو يهين هزم بيزة ينين يتعلق وندم مكر دمره خولد تبلو متروجن عندي هونز بوتشن وده فيدي ميوست سران دتسرا بمكر أقطاج أبا مملكة تني أجزها اللو ميستنك ميستنك حزبناو كجربة هاللو برتها كسرة لو تعمد على هني عليه بيتو كأننا بيرترا مكاكل أديس يمن جمرو زمدنا إلّم بدم باتن بتاريخ تساسرة بيت سبنو بمحل شلّب بادرقون نبّر أهون كنكل فاتشي نكتنال ودوهالا عن ملكتم ودى في تنقسك تسالن نقر قل كنكدي بوهالا ودى هاقري سمتا يعني تنفكاد يمتا يكاين سده أنتم ودولة تنيا بيت ممتاز كفدلك كاني في كاروتشي بمان نيوم ساعة متى كهزبقار لتقنين تشلال يتوبياننا يرتران لماتم سلامم ادقتم بتنات الماكد عن نشلم ولد تاقر عالن عندز بويس لهون بگاران نکدالن، بگاران سرالن، بگاران نرگالن. یه چوپیان هست درم ما کارلو. یا اونو چو وقت آتش دمو تن ثاق نچو. کتما چون یه میاس ادو، ثالالا کوچه میا کبرو، چگین یه میتکلو، فکر یه میزرو. دن قوت آدود سلاییه و دست بلوی نیاد بلوال آماده کنند.
ክቡር ጠቅላይ ሚኒስትር ክቡር ፕሬዝዳንት ክብራትና ክብራን እዚህ የተገኛችሁ ስጦታ ስጦታን እየደበረ እየመጣ ስለሆነ እንግዲህ ብዙ ማጨብጨባችሁ ነው ከዚህ በመቀጠል የሲዳማ ዞን አስተዳደር ስጦታ የሚቀጥል ይሆናል ለሁለቱም ክብራትና ክብራን የባህላዊ ቡልኮና ምርት የኤክስፖርት ስታንዳርድ የሲዳማ ቡና ስጦታ ይበረከታል ከዚህ ባለፈ ለሁሉም የኤርትራ ሉካን ቡድን አባላት አልባሳትና የቡና ስጦታ የሲዳማ ዞን አስተዳደር አበርክቷል አንድ እጃችሁን ለአስተዳደሩ እዚህ ቀረበው ህብቶ ለክልቴ ወመራህታ ሀገራት ባህላዊ ቡልኮ በሄረሰብ ሲዳማ ሆምውን ደረጁ ዘሐለወ ቡና ካብዝ ተወሳኺ ንኹሎም ካብ ኤርትራ ዝመፁ ልኡኻት ንሕድሕዶም ሓደ ሓደ ባህላዊ ክዳንን ቡናን ውህብቶ ቀሪቡሎ እንዲሁም ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ተመሳሳይ የስጦታ ነው የሚበረክተው የብልኮ ስጦታ ማለት ነው የመጨረሻ እንዲሁ ከዚህ ስጦታ ጋር የቡና ስጦታዎች ለሁለቱ መሪዎቻችን የሚቀርብ ይሆናል ካብሲዳማ ቡና ማህበር ተበረከተ ደረጁ ዘሐለወ ጥሩ ይቡና የመጨረሻ ስጦታ አለና አሁንም የመጨረሻ የሲዳማ ብሔር ያፈኒ ስርዓት ወይም የግጭት አፈታት ባህልን የሚያሳይ በፍሬም የተያዘ ነገር ነው እሱም ለሁለቱ መሪዎች እንዲቀርብ እዝናይ መወዳታ ውህብቶ ካመናእሰይ እዚህ ተዋሃበ ውህብቶ እዩ ይህ ከሲዳማ ወጣቶች የተበረከተ ነው እጃችሁን እጀቶ ክቡር ጠቅላይ ሚኒስትር ሚስተር ፕሬዚደንት እናመሰግናለን ያቀነልና ክቡራን